ጤና ስትልን ተመልካቾቻችን እንደምን አላችሁ? ያውሎ ሚዲያ ነው። ፕሮግራማችን ደግሞ ፍሬክናፍር ነው። ዛሬ ምን ወያዩ ፋኒል ክንፉና ነኝ። በቃሉ ለምራ ነው ምን ወያይበት ጉዳይ የታላቁ ዳሴ ግድብ ግንባታ መተመለከተ ከሰሞኑ የወጡ መረጃዎች አሉ። አንደኛው ትልቁ እንግዲህ በአፍሪካና በአረቦች ቀጠና ትልቅ እንቅስቃሴ ከሚያደርጉ ቡድኖች ወይም ድርጅቶች አንዱ የአረብ ሊግ ነው። የአረብ ሊግ ባደረገው ስብሰባ በግብፅ ለግብፅና ለሱዳን ወግናለሁ ብሏል። በዳሴ ግድቡም ሆነ በውሃ ሞላሉ ላይ ሙሉ አቋም እንዲካፍ ማድረገው ለግብፅና ለሱዳን ነው ብሏል የአረብ ሊግ። ከዚህ በፊት እንግዲህ ለአረብ ሊግና ሌሎች ያለን አመለካከት ምን ነበረ? የኢትዮጵያ መንግስት ስካረቦች ጋር የነበረው ግንኙነት በተለይም ደግሞ የለውጡ መንግስት ምን ይመስላል የሚለውን በዚህ እና ያለን ማለት ነው። በሌላ በኩል ይህ የአረብ ሊግ ለጸጥታው ምክር ቤት የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ጉዳዩን በአስቸኳይ እንዲያየው ሲል ስብሰባ እንዲጠራ ጥያቄ አቅርቧል። ይህም እንግዲህ ከዚህ በፊት ተደርጎ ማይታወቅ ያልተደረገም እንዲሁም ልምድም የሌለን ጉዳይ ነው። የአረብ ሊግ የጸጥታው ምክር ቤት ስብሰባ እንዲያደርግ ጥያቄ አቅርቧል። በሌላ በኩል ሱዳን ከፊል ስምምነቶችን ከተደረጉ ግድቡ እንዲሞላ ፈቅዳለሁ ብላለች። ነገር ግን ከፊል ስምምነቶች ላይ ያቀረበቻቸው ደግሞ በአንጻሩ ከዚህ በፊት ለፊርማ ቀርቦ የነበሩ ሰነዶችን ኢትዮጵያ ከፈረመች ቢያንስ ሁለተኛው ዙር ሙሌት ታካሄዳለች የሚል ሀሳብ ይዛ መጣን። ኢትዮጵያ በኩል የተሰጡ መልሶች አሉ። አንደኛው የውሃ መስኖና ኢነርጂ ሚኒስትሩ ዶክተር ይችላሉ በቀለ ግድቡ ግዴታ ይሞላን ማንም የሚንከለክለው አይደለም፣ እንዲያውም በሁለቱ ተርባይኖች በስር እየወጣ ነው ያለው አሁኗው ከዋናው የላይኛው የግድቡ ፍሰትን ግንባታዎች እየጨመሩ ነው ብለዋል። በሌላ በኩል የኢትዮጵያ ውጭ ጉዳይ ሚኒስትር ትላንት መልስ ሰጥቷል ለአረብ ሊግ ማለት ነው። የአረብ ሊግ ውሳኔ ተገቢ ያልሆነ ለጸጥታው ምክር ቤት አጀንዳውን ቢቀርም ማለት ስህተት ነው። በዛ ላይ በአፍሪካ ህብረት ጉዳዩ የተያዘ እያለ የአፍሪካ ህብረትን የተፋዘዘና ቀዝቃዛ ነው ስትል የአረብ ሊግና ግብፅና ሱዳን የሚያቀርቡትን ሀሳብ ደግፎ ወደ ጸጥታው ምክር ቤት ጉዳዩ እንዲሄድ ግፊት ማድረግ የለበትም ብሏል። በተለይም ደግሞ የውሳኔውን የአባይን ፍትሐዊ ተጠቃሚነት በሚመለከት የቀጠናው ሀገራት የመሰረቷቸው እንደ አረብ ሊግ ያሉ እና እንደ አፍሪካ ህብረት ኢጋድ ያሉ ተቋማት እያሉ እንዴት ወደ ጸጥታው ምክር ቤት ይሄድ ብሎ በጋራ በህዝቦች ስምምነት ላይ ሌሎች የተፋሰሱ ሀገራት ባልተሰበሰቡበት ላይ ውሳኔ ያሳልፋል ስትል ኢትዮጵያ ተቃውመዋለች። እነዚህና ሌሎች ጉዳዮች እንመለከታለን። አብራችሁን ቆዩ። ፋኒል፣ እንግዲህ የታላቁ ህዳሴ ግድብ ጉዳይ ግብፅና ሱዳን ወደ አረብ ሊግ ይዘውት ሄደዋል። እንግዲህ ወደ ጸጥታው ምክር ቤት ነበረ፣ ወደ አፍሪካ ህብረት ተመለሰ። የአፍሪካ ህብረት ሊቀመንበር የደቡብ አፍሪካው እያሉ እዛ ላይ ሲሪል ራማፎሳ ነበሩ፣ ከሳቸው ወጣ፣ ወደ ፊሊክስ ቺሴኬዲ ሄደ፣ ወደ ዲሞክራቲክ ሪፐብሊክ ኮንጎ፣ በዛ መሀል መፋዘዞች መጡ። እንደገና የአፍሪካ ጉዳዮች የቀጠና አሜሪካ የተሾመችው ፊልትማን መጡ፣ ጉዳዮችን በጋራ እንድትፈቱ ድጋፍ ማድርጋለሁ አለም። የጸጥታው ምክር ቤት ከዚህ በፊት ውሳኔውን ተመልሶ ወደ አፍሪካ ህብረት እንዲመጣ መወሰኑ እናስታውሳለን። አሁን ደግሞ በዋናነት የቀጠናውን ችግር እየፈታን ነው ግን ኢትዮጵያ ትረዳን ሲሉ የሚከሱት ሱዳንና ግብፅ ያሉበት የአረብ ሊግ ደግሞ በአብዛኛው የሰሜን አፍሪካና ምዕራብ አፍሪካ ሀገራትን ያካተተው የአረብ ሊግ እና የአረብ ሀገራትን ያካተተበት የአረብ ሊግ ለግብፅና ለሱዳን ወግናለሁ ብሏል። ያ ማለት ኢትዮጵያ መገንባት የለባትም፣ ግብፅና ሱዳን የሚሉት መሰማት አለበት እንደማለትም ጭምር ነው። በዚህ ሰዓት ኢትዮጵያ እንግዲህ በአንድ ሚሆን በሌላ መንገድ ፍትሐዊ ተቋማት ከአፍሪካ ህብረት፣ ከአደራዳሪዎች፣ ከአሜሪካና ከሌሎች አንጻር ውጭ ኢትዮጵያ በቀጠናው በኩልም በህዳሴ ግድቡ ላይ ያላት ድጋፍ የተቀዛቀዘ ይመስላል እና እንዴት አገኘ ሆኖ በተለይ የአረብ ሊግ ይሄን ማለቱ የሚጠበቅ ነበር ወይስ ማይጠበቅ ነበር ብለህ ታስባለህ? ያው አረብ አረብ ነው። ምንም ነው በዚህ ለመጀመሪያ መስማማት። ለዚህ ነው የኢትዮጵያ ውጭ ጉዳይ ፖሊሲ በለውጡ ዋዜማ ጊዜ ታሪካዊ ጠላት የለም የሚባል ናሬሽኖች ሲመጡ ብዙ ጊዜ ተቃውሞ የተሰማው ለዛ ነው። አሁን የህዳሴው ግድብ ሳይንስ ነው፣ የሲቪል ኢንጂነሪንግ ፕላስ ኤሌክትሮ መካኒካል ኢንጂነሪንግ ነው፣ ሳይንስ ነው። አሁን ምንድን ነው እያደረጉ ያሉት? ሳይንሱ ላይ ጥያቄ አነሱ። ሁለተኛው አማራጭ ምንድን ነው? ዲፕሎማሲና የሚዲያ ፖለቲካ ነው የሚሰሩት። እዚህ ላይ አሁን የምታየው ዋናው ነጥብ ምንድን ነው መሰለ? የግብፅና የሱዳን ፍላጎት ምንድን ነው ነው። የግብፅና ሱዳን ፍላጎት ላይ ኢትዮጵያ አልተባበርም አላለችም። አልፎ ተርፎ እኮ ዶክተር ኢንጂነር ስለሺ ለግብፅም ለሱዳን ምንድን ነው ያቀረቡት? አሁን የሚሞላበትን ዳታ የሚደረግበትን ሁኔታዎች ወኪል ላኩና ታዘቡም ዳታ ውሰዱ ብለዋል። ሁለተኛ ይሄ ጉዳይ በአፍሪካ ህብረት ተይዟል።
ከዚህ ጊዜ ተስተውስ እንደሆነ የኢትዮ ኤርትራ ስምምነት ጊዜ ፈጥኖ አረቦቹ ተሳታፊው ነው የወሰዱት ከአፍሪካ ህብረት ላይ በአፍሪካ ህብረት ማለቅ የነበረበት እንዴት እንደፈለጉ እንደሚሆኑ ነው ማለት በኢትዮ ኤርትራ ጊዜ አረቦቹ ባለቤት ሊሆኑ ሞከሩ የአፍሪካ ህብረት ተቀምጦ ማለት ሁለተኛው ሰድ ኳታርን በቀደም ለት ምንድን ነው ያደረጉት ግብጽ ዩናይትድ አረብ ኤምሬት ሳውዲ አረቢያ በክልላችን እንደ ነገረኛ ሲጧት ተነስተው ከዛሬ ጀምሮ አታልፊም ነው ያሉት። ይሄን ስደምረው የአረብ ፖለቲካ ተገማች ፖለቲካ አይደል? ገብቷል? ተገማች ባልሆነ ፖለቲካ ውስጥ ደግሞ ምን አይነት የውጭ ግንኙነት ፖሊሲ ነው መከተል ያለበት? አሁን ግብጽ ዋና ስሯ በኢትዮጵያ መንግስትና ህዝብ ላይ ለረጅም ጊዜ የምትከተለው ፖሊሲ መተግበር ነው። የገንዘብ ምንጭ አድርቃለች እኛ ገንዘብ ይዘን ሰራ ነው። እንዳለ ዲስታብላይዝ አረጋ ኢትዮጵያ መንግስትና ህዝብ ቀውስ ውስጥ እየ ግድቡ እንዳይሳካ አደርጋለሁ ብላለች። ግድቡ እስከ 80% ሲቪል ወርክ ሄዷል። ኤሌክትሮሜካኒካል ፓርቶችና እንግዲህ ግንባታዎች ነው የሚቀሩት። እሱንም አልቻለች። ሱዳን ሚዛናዊ እንትን ነበራት። እንደዚህ አልበሽር ይያለ ኦማር አልበሽር ይያለ ከፍተኛ የግድቡ ደጋፊ እሱ ብቻ አይደለም የግብጽን ተጽኖ ሁሉ ማስቀረት ተችሎ ነው። አሁን የለውጥ ሽግግሩ ነው የመጣ። የለውጥ ሽግግሩ ማን ነው ይዞት የመጣ ነው? አረቦቹ ግብጽ። አሁን ምንድነው ጥያቄያቸው? የፖለቲካ ጥያቄ ነው። የኢትዮጵያን መንግስት በአለም ፖለቲካ ውስጥ ደፍቀው አስገዳጅ ስምምነት ይፈርምልን ነው ጥያቄው። አስገዳጅ ስምምነቱን ለምን እንደፈለጉት ስትል ደግሞ በ2015 በዲክላሬሽን ኦፍ ፕሪንሲፕል ላይ የሌለ የውሃ ክፍፍል አሁን እኮ ሱዳን የጠየቀችው አትሊስት እስካሁን የተስማማ ነውን ይፈረምን ለምትለው የድራውት የትሬሽልድ ሆልዱ ላይ 37 ቢሊዮን ይላል። እሷንም እንደ ቀብድ ለመያዝ ነው እስካሁን ከተስማማንበት ምን አይነት ተባለው። ያው በሱ አይቀርበ ነው በሱ። አዎ ግን እሱንም መስማማትም አያስፈልግም ይፈረምላቸውም የለም። የኢትዮጵያ መንግስት ትብብር ነው ማድረግ የሚችለው። በመተባበር ነው ምን ሰራው። በአስገዳጅ ስምምነት ውስጥ የሚያስገባ ምክንያት የለም። ስለዚህ ሁሉን አጠናቀውን ምንድነው ያደረጉት? የፖለቲካ ተጽዕኖ ማምጣት ነው የፈለጉት። ምክንያቱም ያ ግልጽ ኢንጂነሪንግ ነው። ሁለተኛ የውሃ ክፍፍል በኢንተቤ ላይ የተቀመጠ የውሃ ኮሚሽን የሚቋቋምበት ሲኤፍኤ የሚባለው ላይ ተሰርቶ ያለቀ ጉዳይ ነው። እዛ አንፈርምም ብለው ነው የወጡት። አንድ ሻርማል ሼክ ላይ ክፍት በተደረገ ጊዜም ተመሳሳይ ነው። እንግዲህ ከ2009 ከ1999 እስከ 2009 ነው የተለፋበት ነው። በዛ ጊዜ አረቦች ምንም አላሉ። ኢትዮጵያም ግድቡን አትሰራውም ተብሎ ነው የተተው። አሁን ዛሬ ላይ መጥተው የተባበሩት መንግስታት የጸጥታው ምክር ቤት ጣልቃ ይገባ ይላሉ። አንደኛ በእኛ በራሳችን ግዛት ውስጥ በመናረገው ልማት ላይ የተባበሩት መንግስታት ጣልቃ ሊገባ ይችላል። ሁለተኛ ከተስማሙበት ስምምነት ውጪ ነው ሄዱት። ሶስተኛ ወገን የሚጋበዘው በ2015 ስምምነት መሰረት ሶስት ወገኖች ናቸው የሚጋብዙት። በስምምነት የተቀመጠ ስምምነት ሰነድ። ይሄን ስምምነት ሰነድ አልፈው ሱዳንና ግብጽ ሄደው የአረብ ሊግ ጠያቂ አረቡ። የአረብ ሊግ በ2015 ኢትዮጵያ ባደረገችው ስምምነት መሰረት በእኛ ልማት አጀንዳ ላይ ሶስተኛ ወገን መጋበዝ አይችልም። ህጋዊ መሰረት የለው። ግን ምንድነው የአረብ ህብረት የምትለው ማለት ነው። ዋና ዘዋሪው ራሷ ግብጽ ነች። አሁን ይሄ ስቴፕ በጣም በሰለጠነ ዲፕሎማሲያዊ ሁኔታ መሄድ ያለብን ወዴት ሊያድግ ይችላል ነው። እኛ ሀገር ምንድነው ቀጥታ ግድቡ ላይ ላይመጡ ይችላሉ። በጥንቃቄ መያዝ ያለበት ጉዳይ ምክንያቱም ለመሰለ ከቻይና ከቱርክ ቀጥሎ ሳውዲ አረቢያ ነች የፎሬን ዳይሬክት ኢንቨስትመንት። እነ ኳታር እና ዩናይትድ አረብ ኤምሬትስ ትልቅ ኢንቨስትመንት አላቸው። አሁን በሚቀጥለው ምንድነው ወደ ኢትዮጵያ የሚሄደውን የአረብ ኢንቨስትመንት ወደ ማገድ እርምጃ ይሄዳሉ።
አልፎ ተርፎ ደግሞ በአረብ ሀገራት የሚኖሩ ወንድምናቶቻችን ላይ ደግሞ የማይሆን አንዳንድ ምልክቶች ያየን ነው እነ ሳውዲ አረቢያ ላይ እነሱ ነው። ስለዚህ አሁን በጣም በጣም ፈጣን ምላሽ የሚሰጥ ዲፕሎማሲያዊ ስራ መሰራት አለበት። ና አንደኛ የአረብ ሊግ አምሳለ ቅርጹም ሆነ መልኩ በአብዛኛው ግብፅና የግብፅን ፖለቲካ የሚመስል ነው። እንደምታስተውሰው በተደጋጋሚ የአረብ ሊግ ዋና ጻፊዎች ከግብፅ ነው የሚመረጡት። አሁን እንኳን አህመድ አቡልጌት የሚባሉት የግብፅ ውጭ ጉዳይ ሚኒስትር ሆነው ረጅም ጊዜ ያገለገሉ ሰው ናቸው እንዲመረጡ አልሲ የሚያደርጓቸው። እንዲያውም ለሁለተኛ ዙር ነው የተመረጡት ካስተዋወስክ ማለት ነው። ብዙ ፕሮጀክቶች ግብፅ እንዳላት በአረብ ሊግ ውስጥ ይታወሳል። አረብ ሊግ ላይ የአፍሪካ ሀገራትን አባል ለማድረግ ግብፅ ራሷን የምታይበት መነጽር በጣም የተለየ ነው። ከብዙ የአፍሪካ ሀገሮች ጋር የሚያጋጫትም አንዱ ብቸኛ የአረብ ተወካይ ወይም ደግሞ የአረብ የበላይ ቦታ ያዥ እኔ ነኝ ብላ ግብፅ የምታስብበት መንገድ አለ። ከዚህም በተቃራኒ ደግሞ የጋራ ጥቅም አላቸው። አንደኛው ሃይማኖታዊ ትስስር አላቸው። ሃይማኖታዊ ትስስራቸው ከኢኮኖሚ ጋር የተሳሰረ ነው። ሌላው ተመሳሳይ የአምባገነንነትና የዲሞክራሲ ጥበት አላቸው። አምባገነንነት ነው የሚያስተናግዱት። የአውቋበድ ፖለቲካ ነው የሚከተሉት። ማለት አንድ ቀን ብድግ ብሎ የሆነ ነገር ያደርጋሉ፣ ከዛም የሆነው ነገር የለም። እንግዲህ ኳታር እንደዛ አድርገዋት፣ ግን ይሄ አረብ ሊግ ጉባኤ እዛ ኳታር ከመዘጋጀቱ ከአንድ ቀን በፊት ግብፅ የጠየቀችው ጥያቄ በጣም የሚያስቅ ነው። በቃ ቀያሚያችንና ንግግራችን ተውና አብረን እንስራ የሚል ልክ ጉባኤው ከመካሄዱ ከአንድ ቀን በፊት ጠይቀዋል። አሁን እንደዚህ አይነት የአውቋበድ ፖለቲካን የሚከተሉ ስትለው ለምንድነው? ጥልቅ የሆኑ ሀሳቦቻቸውን ጥቅሞቻቸውን ሊያስከብሩ ሳይሆን በየጊዜው ኢንፍሉዌንሻል ሁኔታ ውስጥ እየገቡና ስሜቶቻቸውን እየቀያየሩ ይሄዳሉ። እንደ ኢትዮጵያ ደግሞ መሰረታዊ ችግሮች አሉባትና መሰረታዊ መርሆችን ተከትለው ችግሮቿን መቅረፍ ያለባት ሀገር ደግሞ ግንኙነቷን በዚህ አንጻር መቃኘት አለባት፣ የተሻለ ማድረግ አለባት። አሁን ለጠቅላይ ሚኒስትር ዶክተር አብይ አህመድና ለለውጡ መንግስት ሳውዲ አረቢያ አረብ ኤምሬትስ የነበራቸው እውቅና ትልልቅ ህንፃዎቻቸው ላይ ሰንደቅ ዓላማቸው እስከውለብለብ የኖቤል ሽልማቱ ለኛ የተገኘ ነው እስከ ማለትና ትላንት ከትላንት ወዲያ ወጡ ዜናዎችን የተሰሩ ዶክመንተሪዎች ደግሞ ስታይ ምን ያክል ተርኒንግ ሽፍት እንዳሳዩ እና ምን ያክል ፍሬቻ እንኳን ሳያበሩ የሚታጠፍ የዲፕሎማሲ አካሄድ እንዳላቸው ያሳያል። አንደኛ በመሰረታዊ መርሆቻቸው እምነት፣ ንጉሳዊ አስተሳሰብ፣ የገዥነት መደብ እና የአፍሪካ ሪሶርስ መቀራመጥ፣ ነዳጅንና ሀብትን ከሌላው የምዕራብ ሀገራት ጋር መያዝ ይሄ ተመሳሳይ የሚያደርጋቸው ነው። ከእኛ አንጻር ስናየው ሁልጊዜም ከእኛ በተቃራኒ እንጂ ከእኛ በጋራ የቆሙበት ሂስትሪ አታይም። ግብፅንም ብትል የሱዳንን ታሪክ ብታየው ከኢትዮጵያ ጋር ያላት ግንኙነቷ ኢትዮጵያ ሀያል በሆነችበት ሰዓት ሰላም ትሆናለች እንጂ ሁልጊዜም ኢትዮጵያ ልትዳከም ባሰበች ሰዓት የማንም ድልድይ መሸጋገሪያና ጥቃት ፈጻሚ ነው የምትሆነው። ለግብፅም፣ ለኦቶማን ቱርክም፣ ለሳውዲም፣ ለስንቶቹ መሸጋገሪያ ሆናለች። ሶ አሁን የታላቁ ህዳሴ ግድብን ጉዳይ እንግዲህ እንደ ግሩፕ እንደ አረብ ሊግ ግሩፕ የአረብ ሊግ ዋና ጸሐፊው የግብፅ ከዛ በፊት የግብፅ ውጭ ጉዳይ ሚኒስትር የሆነ ከብዙዎቹ ጋር ሰፊ ግንኙነት የነበረው ሊቢያን ጨምሮ በጦርነት ውስጥ ከፍተኛ ሚና የነበረው ከምዕራባውያኑ ጋር ከፍተኛ ግንኙነት የነበረው የውጭ ጉዳይ ሚኒስትር ይዘው አሁን የጸጥታው ምክር ቤት እዚህ ውስጥ ገብቶ ውሳኔ መወሰን አለበት አሉ። ጥያቄውን ከተፋሰሱ ሀገራት ሁሉ ነጥቀው ማለት የሙላት አለሙላት ጉዳይ በቡድንና በአረብ ሊግ ከሶስት ቀን በፊት ደረጃ ነው ሱዳን የአፍሪካ ህብረት ይህን መፍታት አይችልም ብላለች። አሁን ሶስት አፕሮች መጀመሪያ በሳይንስ መጡ። የእኛ ተደራዳሪዎች የበቁ ናቸው የምልህ ምንም ክፍተት ማግኘትና በዛ ላይ ለማኒፑሌሽን አልተመቹ። ቀጥሎ ምንድን ያደረጉት የፖለቲካ ጫናና ሚዲያን አስተባብረው መጡ። ሶስተኛው አሁን ደግሞ ያደረጉት ምንድን ነው መሰለ በአረብ ሊግ አርቲክል 2 መሰረት የአረብ ሊግ አባላት ማለት ነው በኢኮኖሚም በወታደራዊም ትብብር ማድረግ ይችላሉ የሚለው ወስደው ሱዳንና ግብፅ ተፈራርሞ ማለት ነው ያን አርቲክል 2 የሊጉ ላይ የተቀመጠን ወስደው የሚሊተሪ ስምምነት ፈጽመው ሁለተኛ ጊዜ ወታደራዊ ልምምድ አድርገው ተመልከት፣ በዚህ ጋር ኮኦፕሬሽን ትላለ፣ በዚህ ጋር ኮንፍሊክት ትላለ። አንድን ጉዳይ እንደገና አሁን ደግሞ ወደ ላይ መጥተው ደግሞ ምንድን ያደርጉት በፖለቲካ ለመፍታት እስከ ሴኩሪቲ ካውንስል ይመጣሉ። አፕሮቻቸውን ብቻ ተመልከቱ፣ እንዴት አደገኛ የሆነ ጉዳዩን እያዩት ማለት ነው። አንድ ሰው ኮኦፕሬሽን ከሆነ ትብብር ከሆነ ትብብር ነው፣ በቀውስ በግጭት በቴንሽን በማስፈራት ሌላ ጉዳይ ነው። እንደገና ደግሞ ሚዲያና የዓለምን ህዝብ ደግሞ ጭነው ነው እየመጡ ያሉት። ገብቷል? ስለዚህ ይሄ አሁን የምታየው አብዛኛው ከአልበሽር መወገድ በኋላ የመጣ ነው። ግን አሁንም ግን ይሄ ነገር በቸልታ ልታዩ የማትችለው ጉዳይ ምን አለ መሰል፣ አረብ ሊግ ማስተባበር፣ አረብ ሊጎችም ከምዕራቡ ጋር ዓለም ጋር ያላቸው ግንኙነት እንደ የዋዛ ግንኙነት አይደለም። ገብቷል? ከእኛ ጋር ራሱ ኢኮኖሚ ጋር የተጋባ ብዙ ነገር አላቸው። እሱ ብቻ አይደለም፣
የአረብ ሊግ ሚድል ኢስት እና የቀንዱ አገር እንደዚህ በቀውስ የሚጋቡበት ሁኔታ አለ። ተብቷል የመን ብለ ከዛ ኤርትራ ወደ ጅቡቲ ቀጥሎ ወደኛም በእና አልሸባብ እንዳልን የለቀውስ የተመቻቸ ኤሪያ ነው። የሁሉ ነገር ሊያምስ ይችላል። ስለዚህ እዚህ ጋር ነው የኢትዮጵያ ዲፕሎማሲ ለካውንድና ተቀዳለሙ አነት ልክ ሰዎችን እንደዚህ አይነት አሁን በእንደዚህ አሁን እነሱ አሁን በጣም ክፉ አመጣጥ ነው። ግን ወሳኙኛ ጽናት ነው። አዎ እኛም ላይ መስጣይ ጽናት ነው። አዎ የሚያመጡትም ነገር የለም። እኔ አሁን ለምሳሌ ምንም ያመጣሉ ብዬም አንደኛ ለአረብ እንደዚህ በአንዴ ክዶ ማለት ነው። አዎ ለኢትዮ ኤርትራ ነበራቸው ድጋፍ ኢቭን ፕራይም ሚኒስትሩን በግል ከመንግስትም አልፎ ከፍተኛ አገዛ ማረጋቸውም በሚታወቅ ለምሳሌ ዩናይትድ አረብ ኤምሬት ምናምን ባለፉት አስተዋስ እንደዚህ ዛሬ 3 ሳምንት የግብፅ ፓርላማ ዩናይትድ አረብ ኤምሬት የህዳሴን ግድብ በገንዘብ ትረዳለች ኢትዮጵያ መንግስት ትረዳለችና አቋማን በግልጽ ታሳውቅ ብሎ አረብ ሚዲያ ላይ ጠቅላላ የሚዲያ ፖለቲካ ሰርቶ ነበር። አዎ በሚሰቀጥጥ መልኩ ማለት ነው። ከዛ በኋላ ነው እንግዲህ ይሄ ነገር ሺፍት የመጣ። አሁን ከዛም ላይ ከተቀመጡት አንዱ አሷለች። አዎ ግን እኔ አሁን ምንድነው የምልመስል አሁን የአረብ ሊግ ጠየቀኝ ባለው አረብ ሊግ ለምሳሌ ጅቡቲ አባል ነች፣ ሱዳን አባል ነች። ተብታለም የኤርትራም የታዛቢነት እንትን አለ እዛ ውስጥ ማለት ነው። እንግዲህ የጅቡቲ ከዚህ ፊት እንደዛ አይነት የድምጽ ጥያቄዎች ላይ ማብራሪያ ነው ተጠይቃ እኛ እንደዚህ አልመሰለንም ብላ ሱዳን ኢቭን ያን ጊዜ ምንድነው ያደረገችው የግብፅን አቋም አልደግፍም በእኛም ስም አይወጣም ብላ ነበር። አሁን ይሄ እንግዲህ አድጎ አድጎ እንግዲህ ዲፕሎማሲ ሎቢ ተሰርቶ እንትናም መጥቶ ነበር ሲታስተውስ እንደሆነ ሲሲ ጅቡቲ የመጀመሪያው ፕሬዝዳንት የጎበኘ ነውና አሁን እዛ ጋር ይሄዱ ያሉት ሰርክል እያደረጉ ነው። የሱዳን ሚኒስትሮች የሱዳን የውጭ ጉዳይ ሚኒስትርና የውሃ መስኖ ሚኒስትሩም ዙሯን እነዚህ የአረብ ሀገራት ሊግ አባላት የሆኑትን የአፍሪካ ሀገራት የሚባል ደረጃ ማለት ነው። አሁን ምን መሰለ ፋኒል ታሪክ አንዳንዴ ራሱን የሚደግምበት ጊዜ አለ። አሁን የአፍሪካ ህብረት መመስረት አንደኛው ምክንያት ከአፍሪካ ነጻ ከመውጣት ጋር የተያያዘ ቢሆንም ሁለተኛውና ዋናው ምክንያት ግን ግብጽ በቀጠናው ላይ የነበራትን የበላይነት ለማክሰም የነ አንዋር ሳዳትን በጣም የጋለበ ስሜት ለመቆጣጠር እነ ቀዳማዊ ኃይለ ሥላሴና ሌሎች ራሳችንን እንደ አፍሪካ ነው መቁጠር ያለብን አይ እንደ አረብ ነው መቁጠር ያለብን በሚል ሎጂክ ውስጥ ተመስርቶ ነው እንግዲህ የግብጽን የአንዋር ሳዳትን እንቅስቃሴ የአፍሪካ ህብረት ምን ያህል እንደገታው ታሪክ የሚያውቀው ጉዳይ ነው። ሶ ኢትዮጵያ ምን ማድረግ አለባት ነው? ኢትዮጵያ አንደኛ ያላትን አቅም አማጣ መጠቀም አለባት። ምን አቅም አላት? የዲፕሎማሲ አቅም አላት። እሱን ማስፋት ያ የዲፕሎማሲ አቅም በየት መውጣት ይችላል? አንደኛ ኢጋድ ውስጥ ምሳሌ አሁን እነሱ ያላቸውን ማህበር ያዙ አይደለ? ኢጋድ ደግሞ በኢትዮጵያ አነሳሽነት እንደገና ቀጠናው ላይ የሶስቱን አግራት ጉዳይ ወጥሮ እንዲዝ ማድረግ ይችላል። አጀንዳ እንዲያረጋው ቴብል እንዲያረጋው ኢጋድ ጠርቶ ሶስቱን አግራትና የቀጠናው አግራት በሙሉ እንዲያነጋግር ማድረግ ይችላል። ከዛ ሲያልፍስ አሁን ግብጽና ሱዳን ለአፍሪካ ህብረት ከፍተኛ ንቀት ነው ያሳዩት። ከዚህ ፍትም በተደጋጋሚ ግብጽ ለአፍሪካ ህብረት ከፍተኛ ንቀት ነው ያላት ከፍተኛ ንቀት። ይሄንን ኢሳያስ አፈወርቂን በመደገፍ አሳይታለች። ከዚህ ፍት ይሄንን የጦር ትጥቅና የሚያካሂዱትን እንደ ግንቦት ሰባት አይነቶች እንደ አልሸባብ አይነቶችን በመደገፍ አሳይታለች። ይሄንን ከመስራታው ጀምሮ የአፍሪካ ህብረትን ባለመቀበል ለአረብ ሊግ መስረታ የራሷን ከፍተኛ ሚና በመወጣት ልክ አፍሪካ ህብረትን በመመስረት ቦታዎችን አሳይን በማድረግ የፖለቲካው ሁኔታ ኢትዮጵያ እንደምትጠቀሙ ከዛ በበለጠ አረብ ሊግን ግብጽ የምትጠቀማለ። ስለዚህ ይሄ ለአረብ ሊግ ያላት ንቀትም በአፍሪካ ጉዳዮች የአፍሪካን ሀገራት ወይም የአፍሪካ ችግሮች በአፍሪካ የሚለውን አጀንዳ በደንብ ሴት በማድረግ አፍሪካ ህብረት ላይ ኢትዮጵያ ጉዳዩን እንደገና የግብጽና የሱዳን ውሳኔ አልፎ በአረብ ሊግ ሂዶ ወደ ጸጥታው ምክር ቤት ማቅረብን ከአፍሪካ ጥቅም አንጻርና ከአፍሪካ ሁኔታ አንጻር ማሳየት ያስፈልጋል። ለምሳሌ ይሄ አፍሪካ የጸጥታ ጉዳይ ነው። ተሳካም አልተሳካም በ2063 አፍሪካ ድምፅ ማይሰማባት እናረጋታለን የሚል የአምባገነኖቹ መሪ መፈክር ነበረ። መቼም ምኞት አይከለከልም፣ ቅዠትም ሊሆን ይችላል። ነገር ግን የአፍሪካ ህብረትን ኢጋድን የመጠቀም ኢቭን ናይል ኢኒሼቲቭ እና ሌሎች የመጠቀም እድሏን ኢትዮጵያ ማስፋት አለባት። ልክ ነው። ባለፈውም እኮ አንስተነዋል። አሁን አየ የኢጋድ ሮሌ ነበር ብዙ ጊዜ አሁን ኢትዮጵያ እንደዚህ ተጽዕኖ ሲመጣባት ከነ ኬንያ ኡጋንዳ ጋር በመሆን እዚህ ኢጋድን በማስተባበር ደቡብ ሱዳን መግለጫ በመውጣት የአረቡም ዓለም በለው የሌላም ሀገር ተመሳሳይ እኩያ። ግን አሁን ምንድን ነው ግን ያው የምታየው ነው በኢጋድን በማዳከም በኢትዮጵያ በሶማሌ እና በኤርትራ አዲስ የተፈጠረ በዛ ላይ የተደረበ ተቋማዊ እንግዲህ ቅርጽና መተዳደሪያ ደንብ ይውጣለ ጽፈት ቤት ይመስረትለት በግልጽ ባለየለት ሁኔታ እንደዚህ አይነት አረንጅመንቶች ለተፈጠሩ ነው እንጂ አሁንም ማድረግ የሚቻለው መሰለ ከ1999 እስከ 2009 ድረስ የነበረውን ኃይል
እንደገና በደንብ አሟምቀ ማለት ነው። ይሄ ናይ የተፋሰሱን አገሮች ማለት ነው። ዋና አጀንዳ ማለት ነው። ኢትዮጵያ ብቻ አይደለም። ሙዘቬኒ የሚቀልዱ ተቀልዱ በፌስቡክ ላይ ቆም ይዞራሉ። አዎ። የአፍሪካ አረብ ሀገር የሚያዞራት የግብጽ ነገር አይገባኝም ልትሳቸው። ወሃው ያለው አፍሪካ። አዎ። እሷ የምትዞረው አማልዱ የምትለው አረብ ሀገር ያሉ የሚቀልዱት አሁን የዝም ብሎ እሳቸው ይበሉት አይበሉት ሌላ ጉዳይ ነው። ግን ሴንስ የሚያደርገው ነገር አለ። ገብቷል አይደል? ስለዚህ አሁን ሙዘቬኒ እንደውም ተፋሰሱ ሀገሮች የመሪዎች ስብሰባ ይደረግ ብለው ጥሪ አቅርበዋል። ስለዚህ አሁን የኢትዮጵያ መንግስት እና ዲፕሎማሲው መስራት ያለበት ቀደም ያ ከ1999 እስከ 2009 ያለውን ኃይል ማለት ነው በደንበኛ ላይ ለዚህ ነው መጀመሪያም ኢስተር ናይል ቤዝን ብለው ደቡብ ሱዳናውን ተጨምራለች ተቆርጦ ተወስዶ ገብቷል። ከ10 11 በላይ ጠረጴዛ ውይይት የነበረን ወደ 3 ነው የጠበበው። ገብቷል። ደቡብ ሱዳንም እዚህ ላይ ያለችም ግድቡ ላይና ከዛ በኋላ ወደ ህዳሴው ግድብ መጣ እየጠበበ ሰርክሉ አሁን ምንድነው ኢትዮጵያ ይሄን ጠረጴዛ ማስፋት ነው ለሶስት መትቀመጥ። አሁን ለምሳሌ ትላንትና እና ትላንት ወዲያ ግብጽ ሉካን አላከች ኤክስፐርቶችም አልመጡ ኦሬዲ ወጣለች ከ ሶስትዮሽ ምናምን ስብሰባ ራሱ ብዙ ጊዜ እንደዚህ አይነት ማስተጓጎል ይሄ ግብጽ ደምበኛ ማስተጓጎል። አሁን ምንድነው የምታረጋው ይሄን ኢስተርናል ቤዙን ሳቦታጅ ያረጋች ነው። ምንድነው ሳቦታጅ የምታረጋው እስካሁን የመጣችሁበትን ልትበትነው ትችላለች። ይሄን አለመሳተፍ ከዚህ ቤት አድርጓለች ሁል ጊዜ እንደዚህ ነው የሚያደርጉት። ስለዚህ አሁን ምንድነውኛ ነታንዛኒያን ኡጋንዳን ደቡብ ሱዳን ብሩንዲ የምትለውን ራሱ አሁን ፕሬዝዳንቱ ያለበት ኮንጎ እነሱ ሁሉ አሉበት። እነዚህን አሁን ተደጋጋሚ በየሳምንት በየ15 ቀን ፈጣን ይሆኑ ለዚህ ምላሽ የሚሰጥ ምክንያቱ ለምንድነው መሰለኝ ይሄ አረቡ ዓለም ታቃለ ትልቁ የምራብ ዓለም ወታደራዊ መሳሪያ ሸማች ነው። አዎ ኮንትሮባንዲስትም ነው። ታስታውስ እንደሆነ ከክራውን ፕሪንሱ ጋር እንትና ማነው ስሙ ሰልማን ከሱ ጋር ቁጭ ብለው እንደ ህፃን ልጅ አይታል ታንክ ያሳዩታል ጀት ያሳዩታል ልክ ምል እንደዚህ ያሉ እንደዚህ ሲያወራታል። አሁን ያን ኢምቢሊንስ ነው። አዎ አረብ ዩናይትድ አረብ ምሬ በቅርብ እኮ 23 ቢሊዮን ነው ትራንዛክሽናቸው ትልቅ ነው። እና ምራብ አገሩ ጋር ሊኖራቸው የሚችሉት ተጽዕኖ እንዶ ዝም ብለ የምታዋድቁ አይደለም። ተጽዕኖ ግን ዋናው መሰረታዊ ነገር የኛ ጽናት ነው። ምንም ያመጡት ነገር የለም። ግን ምንድነው በቀጥታ ግድቡ ላይ ሳይሆን አገራችን በመረበሽ ማለት ነው ወቅታዊ ኢትዮጵያን ፖለቲካ የበለጠ እንዲስፋፋና እንዲፋፋ ዲስታብላይዝ እንድንሆን ያለ መረጋጋት ውስጥ የመክተት ከፍተኛ ስራ ሊሰሩ ይችላል። ሁለተኛ ከአረብ ዓለም የሚመጣውን የፎሬን ዳይሬክት ኢንቨስትመንት ሊያቋርጡ ይችላሉ። ብዙ ኢትዮጵያኖች ደግሞ ወደዛ በቺፕ ሌበርም ቢሆን ሄዶ የሚሰሩትን ብዙ የማስተጓጎል ስራዎች ሊመም ምክንያቱም አሁን ይሄ እንግዲህ የቮቱን በትክክል ያለን በሊጉ ነው የወጣው። ጅቡቲ ባለፈው ይቅርታ ብላለች። አሁን አልሲሲ ሄዷል ሱዳን አለች። እንግዲህ እነዚህን አስተባብረው በሙሉ ድምጽ ነው የጠየቁት። አሁን ምንድነው የሚሆነው ግብጾች የሚዲያ ፖለቲካቸው ምንድነው የሚያደርጉት መሰለ የአባይ ውሃን የአረብ ውሃ አድርገው እና የአባይ ውሃ ሲጎድል እንዳለ አረብ ሁሉ ውሃ የሚጠማ አድርገው ነው ሚዲያቸው የሚሰራው። አሁን ለምሳሌ ከግብጽ ውጪ ስለ አባይ ውሃ ምንም ያገባው ሰው የለም። ግን ሌሎችን ደግሞ ህዝብ ብዛት ብደምር ደግሞ ግብጽንም አያክሉ። ግብጽ ነች ዋና ሞተሯ። ስለዚህ አሁን ዲፕሎማሲው ላይ አሁን የውጭ ጉዳይ ሚኒስትር ዲፕሎማሲው ላይ በተለይ ኢጋድን እኔ ሁሉ የምለው ኢጋድን በትክክል ለምሳሌ ተመልከት አሁን ኬንያ በነበረው ግንኙነት አይደለም ያለችው አልሸባብ ከኛ ላይ ተመልከት። አሁን እኮ ራሱ ምስራቅ አፍሪካ ላይ ያለው ኃይል አሰላልፍ አሁን ኬንያ ትልቅ አሜሪካ ትልቅ ወታደር ወደ ኬንያ ለማምጣት ባይደን በደብዳቤ ኮንግረሱን መጠየቁን ሰምተናል። እዛ የመጡት ለአልሸባብ ነው። ከዚህ በፊት ከኢትዮጵያ ሁርሶም የተለያየ ትሬኒንግ የሚሰጠው ከኛ ጋር ነበር የሚሰራው። ሱዳን ላይ ተመልከት እስከ 50 ቢሊዮን የሚያህል እዳ መሰረዝና አዲስ የዌስት ሞዴል ለማድረግ እየሰሩ ነው ያሉት። ግብጽን ውሰድ አሁን አረቡን ሀገር አስተባብራለች። ስለዚህ ሁልጊዜ የምለመስል የኢትዮጵያ የውስጥ ችግር ፈጥሮ መመለስ አለበት መስተካከል አለበት። ገብቷል። ተባብረን አንድ አድርገን መቆም አለብን። የኢትዮጵያ መንግስት ለኢትዮጵያና ለኢትዮጵያኖች ብቻ መተው አለበት። ምክንያቱም ስትጸና ማንንም ማሸነፍ ይችላል። የህዳሴው ግድብ አሁን አንድ ጊዜ እኮ ሹክሪ ዝም ብሎ ነው እንጂ የሚያወሩት በቃ ቆሟል እኮ ብሏል። በቃ ቆሟል። አሁን የቲዜ ሪያሊቲ እኮ ነው ያሉት። እና ግን በየጊዜ ታክቲካል ያቸው የሚቀይሩት ምንድን ነው መሰለ የኢትዮጵያን መንግስትና ህዝብ አባልተን አጫርተን መበተን ከቻለን
ይሄን ግድብ እናስቆማለን የሚል ከፍተኛ ቀጀት አለባቸው። አዎ እና ምንም ነገር ነው የሚጠቀሙት። ምንም ነገር ኢትዮጵያን መንግስትና መረበሽ የሚችሉት ለኛ ነው። ምንም ነገር አሁን ተመልከት፣ አንድ ሀገር የመልማት መብት ነው። እኛ ከሱዳን ውሃል አልወሰድንም፣ ከግብፅ ውሃል አልወሰድንም። በዛ ላይ ሱብቻ አይደለም፣ በስምምነት ነው የሚሰራው። ግን አረብ ሀገር የሚያልክ ተሰብስቦ የሴኩሪቲ ካውንስልን መጠየቅ የዲፕሎማቲክ ትርጉሙ ከባድ ነው፣ ፖለቲካል ሲግናሉ በጣም ከባድ ነው። ስለዚህ እኛ ይሄን ክፍተት እንዴት ነው መንፈታው? በሲኒየር ዲፕሎማቶች ይሁን በመንጫጫት አይደለም። ዲፕሎማሲ በብዙ ሚሊዮን ዶላር የሚሰራ ነው። የጠቅላይ ሚኒስትሩ ትልልቅ ልክ እንደ ዶክተር ተቀዳ አለሙ አይነቶችን በአረብ ሀገር ማሰማራት፣ አረብ ሀገር ያሉ አምባሳደሮች ይሄ የሚያሳይ እኮ አረብ ሀገር ያሉት ራስ አምባሳደሮች አቅም ነው የሚያሳይ። ዚና ያሉት እነሱ እኮ ምን ሲያወሩ የሚሉት ስለ ቦታቸው። አረብ ሀገሩ አለት አምባሳደሮቻችን ምን ያህል የኢትዮጵያን የህዳሴ ግድብ እዛ ላሉት መንግስታትና እዛ ላሉት ፓወር ሰርክል ሸጠዋል ወይ? አዎ በቅርብ አንድ አምባሳደር ስማቸው መጥቀስ አልቻልኩም እንጂ ከኢራቅ ጋር ሄደው ንግግር ያደረጉ የኢትዮጵያ አምባሳደር አንድ አረብ ሀገር ጋር ተሾማሉ። ኢራቅ በቀጠናው ከአረብ ሊግ ውስጥ አለመግባቷና ከአረብ ሊግ ጋር ያላትን ተጻራሪ አቋም ማለት የአረብ ሊግን ብዙዎቹ የሚያዩት ምንድነው አምባገነንነትና ሃይማኖታዊ መንግስትን አስፍኖ የመቀጠል ፕሮጀክት እንጂ የዜጎችን ልማትና ፍትሃዊነትን ወይም ዲሞክራሲን ወይም እኩልነትን የማለም አይደለም። ምሳሌ የአፍሪካ ህብረት አላማዎች አቃል የአፍሪካን ጉዳይ በአፍሪካ መፍታት፣ አፍሪካን ከነጻነት ነጻ ማውጣት፣ ቀጠናውን በኢኮኖሚ ማስተሳሰር፣ የዲሞክራሲ ስርዓትና የፍትህ ጥያቄዎችን ማንሸራሸር ነው። በአፍሪካ ጦርነት ማይሰማባት የአረቡ ሊግ ግን ዋና አላማ ምንድን ነው? ሃይማኖታዊ መንግስትና ንጉሳዊ ስርዓትን ማስቀጠል፣ ከዛም ላይ የነዳጅና የተፈጥሮ ሀብትን ከምዕራባውያን ጋር አጋብቶ የደለበ የስልጣን ወንበርን አመሻሽቶ መቀጠል ነው። እንግዲህ ይህንን ለማድረግ ማሳያው አንዷ አረብ ሊግ ውስጥ የነበረችዋን ትንሽ የዲሞክራሲ ጭላንጭል ያሳየውን የግብፅን መንግስት እንዴት አፍነው አንደፋድፈው ሁለት ሶስት ዙር አራት ዙር መጥተው አልሲሲን አምጥተው ቁጭ እንዳደረጉት ማሳየት ይቻላል ማለት ነው። በአረብ ሊግ ውስጥ ያለውን ጨዋታ የነ ሞሮኮን የሌሎችንም ስርዓት ስናየው ከዚህ አንጻር ተያያዥነት ያለው አረብ ሊግ ውስጥ ያሉ ሀገራት በራሳቸው ሰላም እንዲያገኙ አይፈልጉም። ይህን አልጄሪያን ብታይ የሌሎችን ብታይ በዛ በቀጠናው ሊቢያን ባይዘ እነዚህ አውቃበሮች ናቸው ለማለት የደፈርኩት ለምንድን ነው? ሊቢያ እንደዚህ ሆና አረብ ሊግ ምንም ሰው የለውም ከጸጥታው ምክር ቤት ሊቢያ ላይ የጸጥታው ምክር ቤት ያስቀመጠውንና ኔቶ የወሰድከው እርምጃ ልክ አይደለም ባካችሁ ቶሎ ትሻሻል አላሉም። እነ ከሊፋ ሀፍታር ያሉትን ነገር እናውቃለን አይደለም? በአረብ ሊግ ላይ ሰው የአረብ ሊግን አንደኛ ምርኩዛችን አይደለም፣ ምርኩዛችንም ሳይሆን ጥላው ራሱ ሲያጠላብን የመግደል የማክሰም እና የማጠልሸት ጥላ ነው የሚሆንብን ማለት ጥላው ስር እንኳን ብንቆማ። ሰው ብዙ ጊዜ ከዚህ ጋር የምትቆምበት ሁኔታ ምንድን ነው? የአፍሪካ ህብረትና ኢጋድን በስርዓት መያዝ ነው። ከግል ጥቅምና ከስልጣን ፍላጎት ያለፈ ግንኙነት እነዚህ ተቋማት ውስጥ ማድረግ፣ የፓርቲ ፍላጎት እዛ ስልጣን የሚሰጣቸው ሰዎች አፍሪካ ህብረት ሲገቡ ነው። አሁን ኢሳያስ አፈወርቂ መጥቶ አፍሪካ ህብረትና ኢጋድን ተወው ሲሉት የለውጥ መንግስት ጥሎ ከኢሳያስ አፈወርቂ ጋር ሸገዳሚ ያለው በዚህ ምክንያት ነው። ራሳቸው እኮ ኢሳያስ አፈወርቂ እኮ የአረቦች የፖለቲካ ርዕዮት ተጋብቶባቸው አቋማቸው አንዴ ግብፅ አንዴ እንትን ግልጽ ያልሆነ አቋም የሚያሳዩት ከዚህ የተዋረሰ ነው። ሶ የህዳሴ ግድብ ላይ አሁን አይሞላም የሚል ስጋት የለብንም። እንደ ሀገር እንደ ዜጋ ይሞላል መፈክር አይደለም፣ ስራዎች ተሰርተዋል። እንግዲህ ምናምነው ኢንጂነር ስለሽ በቀለ ነው የሚያስሞሉ ስራዎች ሁሉ ተሰርተዋል። አለመሙላት አይቻልም። ግብጾችም ሚና አስተጋብተዋል። አሁን ትላንት ሱዳን ይዞት የወጣው የመስኖ ሚኒስትሩ ፕሮፌሰር ያሲር አባስ አሁንማ ምንም ዋጋ የለውም ኦልሬዲ የምትሞላበት ጋር ደርሳለች፣ በታች እየወጣ ያለ እኮ ነው፣ ውሃው እኮ እየመጣ ያለው በታች ወጦ ነው። ስለዚህ የሚቀጥለው ጊዜ ያ የኢንጂነሪንግ ሲስተሙ ይይዘዋል ብለዋል። ከዛ ምንድን ያለው ለዘብ ብላ ሱዳን ባይሆን ጊዜያዊ ስምምነት እንፈራረም። እነሱም ይፈልጓት ከዚህ በፊት አሜሪካ ቴብል ቀርባ የነበረች ግብፅንም በጣም ትሯሯጥባት የአረብ ሊግም ጭምር ስፖንሰር ያደረጋት አንዲት ሰነድ አለች። ምን እንደሆነች አላወቅንም። መንግስታችን ቢያሳውቀን ጥሩ ነበረ፣ ለሚዲያ እንኳን ቢያንስ ፍንጭ ቢሰጥ እንደዚህ እንደዚህ ነው የሚል ወይም ተራዳሪዎችም ይህንን ብሪፍ የሚያደርጉበት መንገድ ቢያዘጋጅ። እንደዚህ ጋር የትም ቦታ ያለ አምባሳደርና ኤሊትም በዚህ ጉዳይ ላይ ኖሃው ኖሮት እንዲከራከር ይረዳዋል። ሶ ኢጋድን እንጠቀም ስንል ኢጋድ ውስጥ ያሉን ሰዎች ልክ ካልሆኑ መፈተሽ ያስፈልጋል። ልክ ውጭ ጉዳይ ሚኒስቴር ውስጥ ያሉ አምባሳደሮቻችን እንጠቀም ስንል አምባሳደር ተቀዳ አለሙ፣ አምባሳደር ታዬ አጽቀሥላሴ ስንል ሌሎች ብዙ አምባሳደሮች አሉ ስንል እኮ እንደ ሀገር ሊያኮሩን የሚችሉ ናቸው ብለን ኮርተንባቸው የምናገር። ሶ ኢጋድም አፍሪካ ህብረት ውስጥም ሌሎች አፍሪካ ሀገራትም እዚያ የኬንያም ውስጥ ያሉ አምባሳደሮቻችን፣ ሶማሊያም ውስጥ ያሉ አምባሳደሮቻችን ምናምን ኮንሽስ ሆኖ የሚሰሩበትና ፕሬዠር ግሩፑ እንደገና ተጠናክሮ
የሚመጣበትን መንገድ ያስፈልጋል። ግን የአረብ ሊግ ይሄንን ወስኖ ለጸጣው ምክር ቤት ቴብል አርግ ሲል የጸጣው ምክር ቤት ቴብል ያረጋዋል። አያርገም ብሎ መጠበቅ አይቻልም። ለምን? ይሄንን ጉዳይ ማለት ነው። እንደገና ድጋሚ አረብ ሊግ ያቀረበለትን ጥያቄ የጸጣው ምክር ቤት መልስ ሰጥበታል። ለምን? በሊግ ደረጃ ነው የሄዱት። ግንኙነታቸው ሰፊ ነው። የኢኮኖሚና የፖለቲካ ሁኔታቸው ሰፊ ነው። በቀይ ባህርና በደንባረ ሰላጤ እንዲሁም በሌሎች የሜዲተራኒያን ኃይሎችም ውስጥ ያላቸው ሰፊ ነው ሚናው ማለት ነው። ከዛኛው ቡድን ጋር ጸጥታው ምክር ቤት ውስጥ ያሉ ኃይሎች ጋር ያላቸው ግንኙነት በአንድም በሌላ መንገድ ሰፊ ነው። ቴብል ሲያረገው ግን በትክክል ልክ ይሄ ጉዳይ በአፍሪካ ህብረት ነው መታየት ያለበት ብሎ እንዳለው ከዚህ በፊት በአፍሪካ ህብረት ነው መታየት ያለበት ብሎ እንዲል ከአፍሪካ ህብረት በተለይም ከአደራዳሪዎቹና ከኢጋድ አባላት እና ከኢትዮጵያ መንግስት ድጋሜ በአፍሪካ ህብረት ታይቶ አንድ ስታትመንት ለኩጭ ጉዳይ ሚኒስትር እንዳወጣው እንዲወጣ ፕሬሸር ማድረግ አለብን ብያምናለሁ። ይሄ አሁን ይውል ይሄንን በሰልፍ ከቀየረው ኢትዮጵያ መንግስት አንደኛ ምን ቀውሙኛ ነው። አሁን የሰለቸ ምንድነው? ዲፕሎማሲን በሰልፍ ማቀየረው ሰልፍ ወጦ አረብ ሊግ እኔን ልትነካኛ ይገባም፣ አረብ ሊግ የወሰንከው ውሳኔ ትክክል አይደለም ቢል በህዝብ ደረጃ ልክ አይደለም። አረብ ሊግ ውሳኔን ይወስድ፣ እኛም የዲፕሎማሲያችን ስራ እንስራ። ስህተት ነው ብሏል መንግስት? አዎ ስህተት ነው። ስህተት መሆኑን አይደለም መንግስት፣ ሌላም ኃይል ሊረዳ ይችላል። ነገር ግን በአገር ውስጥ የዜጎች ሰልፍና የሆነ የማህበራዊ ሚዲያ ጋጋታ ስቶፕ አረብ ሊግ ምናምን በሚል የሚመለስ አይደለም። የመጣነባቸው ቻሌንጆች በሙሉ የሚያሳዩት ታቅደውና ታልመው የሚሰሩ የግብፅና የአረብ ሊግ አባላት የሚያደርጓቸው እንቅስቃሴዎች በማህበራዊና በሶሻል ሚዲያዎች ላይ በግንዛቤ ደረጃ ህዝቡ እንዳያምናቸው ማድረግ ይቻላል እንጂ በተቋም ደረጃ የሚወሰዱት ውሳኔዎች ግን ማስቀረት አልተቻለም። አንዱ ይሄው የአረብ ሊግን ነው የምናየው። አዎ፣ ግን ምን መሰለህ፣ እኔ ማምነው ጽናት ነው። በቃ አሁን ውሸት ነው። በአንድ ትልቅ ውሸት ልንገራል። ውሸት ግብጾች ከኛ በላይ ከአስር ሺህ በላይ የውሃ ኢንጂነሮች አሏቸው። የውሃ ኢንጂነርም መሆን አባይ በጣም ትልቅ የኩራት ምንጫቸው ስለሆነ ትልቅም ነገር ነው። ከዛ ሚሊቴሪም ላይ መቶ አለቃ ምናምን ቢሆን ከፍተኛ የዘረፋ ሀብትና እንትን የምትጎናጸፍበት ነው። እነሱ ውሸታቸው መስል አሁን ይሄን ግድብ በደንብ ነው የሚያውቁት እንደማይጎዳቸው፣ በደንብ ነው የሚያውቁት እንደማይጎዳቸው። አሁንም የሚሊተሪ ኤክሰርሳይዝ በጣም እኮ የሚያስቅ ነው። የአሁኑ እኮ እንደዚህ አይነት ግብፅና ሰማንያዎቹ ነው አድማ አልበሽር፣ አዎ 89 ነው አልበሽር፣ ከዛ እስካሁን ድረስ 30 ዓመት ምናምን እኮ ብታይ በእንደዚህ አይነት ደረጃ ወታደራዊ ልምምድ ማድረግ እንደዚህ አይነት ኤክሰርሳይዝ ማድረግ። አንድ ጊዜ እንደውም የጦር ሰፈር ጠይቀውት ነበር አልበሽርና ዞር በል ከዚህ ነው ያለው ሙባረክ እያለ ይመስለኛል። እና ከዛ ሙባረክ እኮ የመጀመሪያ የሰማ ጊዜ እኮ ኢትዮጵያን አጠፋታለሁ ብሎ ነበር። ከዛ ሙርሲም ታስታውሳለህ፣ በዛ ቴሌቪዥን ኤር በተደረገ ጊዜ ተከፍቶ ምን ሲሉት ሲሲንም ታየዋለህ። አሁን እነሱ ዋናው መሰረታዊ ጥያቄ ምንድን የወታደራዊ የግብፅ ኃይል ዋስትናችሁ ነው ብሎ የሚነግራቸው በአባይ ጉዳይ ይሄ ለስንት ዓመት የገዙበት ከእጃቸው አምልጧል። ጦርነትም እንዳይገቡ ደግሞ ማለት ነው እንዳይገቡ ዋናው ነው የቸገራቸው ግድቡ ስለማይጎዳቸው ነው። አላስፈላጊ ውጊያ እንደሆነ ኢትዮጵያ የኛ መብታችን ብቻ መልማት ሳይሆን ግድቡ እንደማይጎዳቸው ያውቃሉ። ሱዳን እኮ ዝም ብላ ምንም አምስት ሳንቲም ሳታዋጣ ባይዘው ይሄ ግድብ ሱዳንን ድንገር ወደ ዳቦ ቅርጫትነት ሊቀይራት ይችላል። ድሮ ተረት የነበረውን የዳቦ ቅርጫ ሊያደርጋት ይችላል። በተለይ አግሪካልቸር ላይ ራሳቸው ያልገመቱት ውጤት ሊያገኙ ይችላሉ። ግን አሁን የሱዳን ስቴት ዊዝን ዘ ስቴት ይባላል። ግብፅ ሱዳን መንግስት ውስጥ አለች። ዩናይትድ አረብ ኤሚሬትስ ሱዳን መንግስት ውስጥ አለች። ሳውዲ አረቢያ አሉ። አንተ አንድ ትራንዚሽን ላይ ተደርጎ የማይታወቅ ነው ወታደራዊና ሲቪል አስተዳደር ብለ መመስረት። አሁን እኮ የግብፅ ህዝብ የሱዳን ህዝቦች ከመሃል ያሉት ስላስቸገሩ ነው እንጂ አረቡ አገሮች ወታደራዊ መንግስት ለመመስረት ነው የመጡት። ለምንድን ነው የሚመሰርቱት ነው? አረቦች በወታደራዊ መንግስት እስከተዳደሩ ድረስ ንጉሳዊ ቤተሰብ ችግር የለበት። ሌላው የአረብ ህዝብ ግን የዲሞክራሲ የሰብአዊ መብት ተጠቃሚ ከሆነ ሌላው ጋር ዶሚኖ ኢፌክት አቃል ሌላው ጋር መነቃቃት ያመጣል። ህዝቦች የበለጠ ሊጠይቁ ይችላል። በነገራችን ላይ የቱርክ ፊልሞች ዝም ብለን እኛ የምናያቸው ቃና ነው ምናምን እየተረጎመ የሚያመጣቸው ፊልሞች አብዛኞቹ እነዚህ የቱርክ ፊልሞች ላይ የሴቶችን አለባበስ ምናምን ስታይ ሳውዲ አረቢያ ውስጥ አይታዩ። ቢኮዝ
the same የእስልምና ተከታይ ሆኖ በእንደዚህ አይነት ነጻ ይወጡ even እንትኑ ስለንገረ ግብጽ ላይ ሚሸፈን ማይሸፈናል የፈረንሳ የእንግሊዝ የቱርክ የምናምን ተጽኖ አሁን ቱርክ ላይ ስቴድ ቱርክ ለአውሮፓ ህብረት ቅርብ ስለሆነች ለአውሮፓ ሀገራት አዎ የሳውዲ አረቢያ ላይ ስታይል መሐለም ላይ ነው ያለችው እናታ ቱርክ መጨረሻ ላይ የወንጀልጋቸውንም የሲቪልጋቸውንም ከአውሮፓ ውስጥ ነው ይሰራው ሞደርን ሲሰራው ሲሰራው ግን ምንድነው መልበስም አልመበስ እንደውም ይሄ ኤርዶጋን ኢኮኖሚውን ካሳካ በኋላ አሁን ትንሽ የሆነ አክራሪ የእስልምና ዘንባሎች የተመለከተ አክራሪ ስለ ማክረር ማለት ያው በደንብ ህጉን የመከተል ነው የማክረር የኔጌቲቭ እንት ነው አይደለም እንደዚህ አይነት ነገሮች ውስጥ የማምጣት ሁኔታዎች ነው የመጡ ያሉትና ይሄ ሁሉ ተጽዕኖ የምታዩ ማለት ነው አሁን ጀነራሎቹን ነበር ሱዳን ላይ ፈለጓቸው ግን በጀነራል የተማረው ሱዳንስ ይሄው ባለፈው 200ዎቹን ታቃለ 100 ምናምን የሚያህል ማን እንደገደለ ሳይታወቅ እንደዚህ ላይ ውሃ ላይ ተንሳፎ ተገኝቶ ረሳው ባለቤት በሌላቸው ገለዋቸው ማለት ነው ይሄን የሚያደርጉት ሳውዲ አረቢያና ዩናይትድ አረብ ኤምሬት ኪንግደማቸው የሚከተለው ዋናው አስተማማኝ የግብጽ ጀነራሎች ሙርሲኮ ለመጀመሪያ ጊዜ በዲሞክራሲያዊ መንገድ የተመረጠን ሰው አስሮ ሲገል ነፍሰ በላ ጀነራል የአረብ ሊግ አንድ መስመር አለውታ የመኖች ከዳርፉር የሱዳንን ወታደሮች ወስደው እና ሳውዲ አረቢያ እላቸው ላይ አዝንበው በቦምብ በአሜሪካ በታጠቁበት ሲፈጇቸው የአረብ ሊግ ምንም አይል ተመልከት ይሄ የሚያሳይ ኳታር እኮ ነው እንኳን ኳታር በአለም ላይ በታቃለ አዋቂ የሚባሉ ሰዎች እንኳን ግራ የገባቸው ካንተ ጋር ለምሳሌ በግለሰብ ደረጃ አንተ ለመዝጋት እኔ እኮ ብዙ አስባለሁ ወይ ጓደኞች የሚላል ደግሞ ለምን ተዘጋጋችሁ ምናምን ትላለ ወይ ልዝጋው አላናግረው ይችላል አገርም ያህል ጧት ተነስተ በእኛ ጋር ታልፊም ሲባል ያልተለመደም እንዴስ አይነት የመንግስት ባህር ያላቸው እንደኛ ጓደኛ አርጋት ቀርበው አሁን ዩናይትድ አረብ ኤምሬት እንዴት እንደታጠፈች አይታል አዎ አረብ አረብ ነው አንደኛ ውላቸውም ተመሳሳይ ነው እነሱ ይሄ የውጭ ግንኙነት ፖሊሲያቸው ሰጣዩ ይመስላል እንጂ አዎ አንድ ናቸው ስለዚህ አሁንኛ ምንድነው ነው ጥያቄው ዜናውንም እየሰማ ነው ሴኩሪቲ ሴኩሪቲ ኮንስ ሁለት ጊዜ ተይሮለት እንዶም አንድ በጣም ማናቸው አምባሳደሩ ማብራሪያ ሰጡበትና በጣም ብዙዎችን ያሳመኑበት እንደ በዙም ላይ ተከታተዩዋሉ አንቀጸ ስላሴ ማናቸው አዎ ታያጽ ስላሴ አዎ እሳቸውን አንድ ጊዜ አፕሮች ያደረጉበት ወደ አፍሪካ ህብረት እንዴት እንዲመለስ ያ የተደረገበት መንገድ ምናምን በጣም ፓወርፉል ነበር አሁንም ግን ማለት ነው ይሄ አሁን የመጡበት አቅጣጫ በተለይ ጅቡቲ አደገኛ መጥፎ መልከት ነው ጅቡቲ ማለት ይሄ ጉሮሮ ነው ለኛ በዚህ 3 አመት እንግዲህ አሰብም ይለማል በምጽዋም ይለማል ተብሎ ጭራሽ የደመረት ሆናል እዛ አካባቢ በኤርትራና በትግራይ መንገድ የልማት ኮሪደር የተባለው ጭራሽ ሴቶቻችን ሁሉ በለሃላል የሚደፈሩበትና አደገኛ ቀጠናው ነው አሰብም እንግዲህ ለማል ተብሎ የተወሰነ መንገድ የተጀመረ ይልቃ ይልቅ በእኛ በኩል የተወሰነ ያለቀ አስተውሳለሁ ጅቡቲ ግን ትንሽ ሀገር ግን ትልቅ ተጽዕኖ ያላት ሀገር ነች በእኛለ አዎ አሁን ሲሲ ከሄደ በኋላ ነው ይሄ መግለጫ ወጣው ጅቡቲ የሊጉ አባል ነች መጀመሪያም የተወሰዱት አረቦች አይደሉም እነሱ በአባይ ጉዳይ ነው ተፈልገው ተለቅሞኛል ለማጠር የተወሰዱት አዎ የረጅም ጊዜ የሚገርም እኮ ነው አንድ ቀን ይጠቅሙናል ብሎ የሰሩትን በአጋጣሚውን እየሰበሰቡ ነው ግን ጅቡቲ ጋር ያለን ግንኙነት የኛም ከፍተኛ ወታደራዘዎችና የደነት ኃይሎች ከ15 ነው ከ3 አመት ጅቡቲ ነበሩ ጅቡቲ ላይ ያለን አሁን አያያዝ ራሱ ጅቡቲን ምን ይዝበት መንገድ በጣም ጥንቃቄ አሁን መሰለ ቀጥታ አሁን ግድቡ ጋር ለመየመጡ ያሉት ኢትዮጵያን እንዴት በቀጥታ ሳይሆን በተዘዋዋሪ መንገድ የመጉዳት አጀንዳ እየሰሩ ነው ያሉት? አዎ። ስለዚህ በኢኮኖሚ ማድቀቅ ስለዚህ ይሄ ማለት ሎጂስቲክ ማለት የኛ ጉሮሮ ላይ ደም የሚገባው የኢትዮጵያ ጉሮሮ ላይ የሚገባው ጠቅላላ ግብአት በጅቡቲ የሚያልፍ። አዎ ከዛም ያለፈው ውሳኔዎች ሊወስን ይችላል ማለት ምሳሌ አንዱኛ ተጨማሪ ጉሮሮችን የኢትዮጵያ አየር መንገድ ነው የኢትዮጵያ አየር መንገድን በተመለከተ የአረብ ሊግም አንዳች ውሳኔ ሊወስን ይችላል ለምን ኳታር ላይ የራሳቸው የሊጉ አባል ላይ ያረጉትን ኢትዮጵያ ላይ ላለማድረግ ይሰስታሉ ብሎ ማሰብ አስቸጋሪ ነገር ነው ለምን ሰፋር ግን ማሰብ አለብን ምንድነው ሊያረጉም ይችላል ገብተው አይወጉንም በሄሊኮፕተር አይመጡንም በድሮን አይመጡንም ለዚህ ደግሞ ዓለምም አይፈቅድም እኛ አንፈቅድም ከመሰረቱ
አቅምም የላቸውም ብለ ምናምን ከሆነ ግን እኛስ ምንንቀሳቀስባችሁ ምናሉ? የሱዳን ጉዳይ፣ የኢትዮጵያ አየር መንገድ ጉዳይ፣ የዜጎቻችንን ጉዳይ አስቦ እነዚህ ላይ እርምጃዎች ሊወስዱ ይችላሉ። የኢንቨስትመንት ጉዳይ ላይ እርምጃዎች ሊወስዱ ይችላሉ። ብለን ካሰብን እነዚህን ካውንተር አታክ ከማድረጋችን በፊት እንዴት ማስቀረት እንችላለን የሚለው ግን ቀደም ሲል ሁልጊዜም እንዳስቀመጥነው የኛ የዲፕሎማሲ አማራጮቻችን ማስፋት። ይሄም መሰለ አሁን ልክ በዚህ ኬዝ ላይ ታክስ ፎርስ አቋቁማል። ይሄን ሚያመክን የአረቦችን ጥያቄ ሚያመክንና የአረቦችን ንጉሳዊ ቤተሰብና የፓወር ሰርክሉን የሚያሳምን ሲኒየር ስታፍ ያለው ታክስ ፎርስ አቋቁምና ይሄን ልክ ይሄን እስከመምታት ማለት ነው ድረስ በተለይ ቀደም የኢንቨስትመንቶች የኛ የሌበር ስምምነቶች አሉ። ብዙ ወጣት እህቶቻችን ወንድሞቻችን የሚሰሩበታል። እሱን አሁን የሚቀለብስ ጠንካራ ሲኒየር አሉበት ታክስ ፎርስ አድርገ ይሄ ምን መሰል በቸልታ መተው አይደለም ሊግ ነው። ሊጉ ደግሞ ከፍተኛውን የሆነ የምራብ ሀገር ምንድነው ሚሊተሪ ወታደራዊ ስንቅ ሸማች ታቃለ ነዳጅ ያመርታሉ ወጦር መሰራ ይሸጡ ነው ገንዘባቸው የሚወስዱባቸው። ያው ያ ንጉሳዊ ኦይል ክራይስ ላይ የሳውዲ አረቢያ ንጉስ ቤተሰብ አሜሪካ የመጠበቅ ስምነቶች ድረስ እስከመሄድ የቻሉ ሀገሮች ዶናልድ ትራምፕ ሳውዲ አረቢያን እኮ ጉድ ኤግዛምፕል ልንገራው ካሾጊን ታቋል። ያ ካሾጊን ይሄ ገላውን ጠቅላላ ባሲድ ገነጣጥለው ታቃለ ከታተፈው በአሲድ ሶሉሽን አርገው ነው ይዘውጁት። አንድም ያረብ ሀገር ይሄን የተቃወመ የለም። አዎ የፕሬስ ጉዳይ ነው። እነ ጆ ባይደን አሁን እየቀሰቀሱ ነው ጉዳይ። ዶናልድ ትራምፕ ምን አለ? የነ ሳውዲ አረቢያን ረብጣ ዶላር በአንድ ጋዜጠኛ ወጥ ለመቀየርና አሜሪካ ውስጥ ያለውን ስራ አጥነት ለመመለስ በማረገው ፕሮግራም ላይ አላስቡም። አዎ እንደዚህ ነው። በዚህ አይነት ማለት ያን ልጅ እንግዲህ ኢማጂን እንዴት እንዳደረጉት ማለት በዚህ ደረጃ በንጉሳዊ ቤተሰብ ላይ ስትንቀሳቀስ የሚሄዱ ናቸው። ቱርክ እኮ በሰለጠነ ውሻ ልንገር አለ እንግዲህ በጣም ሶፊስቲኬትድ የሆነ መሳሪያ ተጠቁ ናቸው። ደም እኮ አሽተተው ኤምባሲውስ ማግኘት አልቻሉ። አምባሳደሩ አውጥተው ሁሉ ፈትሸዋሉ። ግን እንዴት አድርገው ያን ሰውዬ ሶሉሽን አድርገው እንደ መጠጥዋን ይዘጡት። በዚህ ደረጃ ነው ስልጣናቸውን የሚፈልጉት። ይሄን ደግሞ ለማስፈጸም ዋናው ትኩረት በምዕራቡ በሚድል ኢስት ላይ ዋናው መሰሪያቸው ማነች? ግብጽ ነች። ግብጽ የሚፈልጓት ዋናው ግብጽ ውስጥ ዲሞክራሲ ስርዓት እንዳይመጣ ነው። አዎ ከእስራኤልም ጋር የመጣውን ነገር ከዚህ ፍትም እንዳነሳ ነው። የጋዛን ጉዳይ ስናነሳ በዋናነት ይሄ የቀጠናውን ያሰላልፍ ጉዳይ የሚመለከት እንጂ ዝም ብሎ የጋዛና የእስራኤል ጦር ብቻ አይደለም። ለምን ለእስራኤል ውቅና የሰጡት እነ ሱዳን፣ ሌሎች አረብ ሊጎች ሁሉ ከዚህ ዙሪያ እነ እስራኤልና እስራኤል የሚደግፉ የአውሮፓ ሀገራትም አብረው የሚሰባሰቡበት ጉዳይ ነው የሚሆነው ብለን አስቀምጠናል። ከዛ ላይ የግብጽን የቀይ ባህርን መንገድ የመተካት ተጨማሪ የሲዩዝ ካናል የመተካት ፕሮጀክትም በሳውዲ አረቢያና ባህሬን ምሬቶችም ካከል ከእስራኤል ወደ ታች የመቆፈር ፕሮጀክትም አላቸው። ረጅም ጊዜ ህንድ ውቅያኖስ የሚያገናኝ ይሄ ችግር ይመጣብን ሁለተኛ ሪፈር ለማያስ ተብሎ የሚታሰብ ማለት። ሌላ ከታዳሽ ኃይልና ከተተኪ ኃይል አንጻር አፍሪካ በተለይ ምስራቅ አፍሪካ ለአረቦቹ ገበያ ምቹ ነው። ማቴሪያል እንገዛለን፣ ሶላር የሚባለው በጣም ብዙ ነገር፣ ነዳጅ የሚባለው ስንት ነገር እንገዛቸዋለን ከነሱ ማለት ነው። አሁን የኢትዮጵያ ኤሌክትሪክ ኃይል ማመንጫቷ በራሱ እነዚህ ነገሮች ዋጋቸው እንዲቀንስ የሚያደርጉ ዜጎች መብራት ሲያገኙ፣ ኢንዱስትሪዎች ኃይል ሲያገኙ፣ የትራንስፖርት ሲስተሙ በዛ ሲፋጠን፣ የኤሌክትሪክ መኪናዎች እየገቡ ሲመጡ በአንድም ይሁን በሌላ መንገድ በአረብ ሊግ ህልውናም ላይ ጥያቄዎችን የሚያነሳ ፕሮጀክትም ጭምር ነው። ሌላ የአረብ ሊግ ሀገራት እውቅና ያልሰጡት ሌላ አያል ሀገር በኢትዮጵያ በአፍሪካ ቀንድም ይመጣል። ቅርጹን ስንመለከተው ማለት ኢትዮጵያ ማለት ነው። ኢትዮጵያ ለሌላ አያል ሁና ተወጣለች። ለአረብ ሊግ አባላት በተለይ ለግብጽ አይነት ቋሚ ጠላት ይሄ ምንድነው የጀርባ እንትን እንደሚባለው ማለት ነው አይነት ሀገራት ከፍተኛ ስጋት የሚያጭር ነው። ይሄን በምን ተመክተዋለህ? የስ ግድቡን ትገድባለህ፣ ትሞላለህ፣ ግድ ነው፣ ሳይንስ ነው፣ ፖለቲካም አይደለም። ቀደም እንዳስቀመጥ ነው እራሱ የኢንጂነሪንግ ጥበቡ የሚያመጣው ነው። ካልሰራው ፌል መታረግበት ነው። ነገር ግን አንደኛው የውስጥ ችግሮቻችን ነው። ሁለተኛ ለነሱ ያሳየናቸው ፊቶች አሁን ኖ ለማለት ምን ያህል ሚስጥሮች አውቀውብናል፣ ምን ያህል ነገሮቻችን አሳልፈን ሰጠናል። የጠቅላይ ሚኒስትር ዶክተር አብይ አህመድ መንግስትና የኤርትራ መንግስት ያረጉትን እርቅ ለምን ከአፍሪካ ህብረት እጅ አውጥተን? የአፍሪካ ህብረት ቅሬታውን አቅርቧል። ስንት ዓመት የደከምኩበትን ጉዳይ ለአረብ ሊግ አሳልፋችሁ መስጠት ነበረባችሁም ብለዋል የአፍሪካ ዲፕሎማቶች። እንዲህ አይነት ነገሮቻችን ድጋሚ ስተቱት እንዳይገቡ ማጤን ያስፈልጋል። ሌላ የኤርትራ መንግስትም ቢሆን መፈተሽ ያስፈልጋል።
እኔ የኔ ምነት ያው መታቀው ኤርትራ መንግስት ለአረብ ሊግ ያደላል ብዬ ነው ማምነው ሁሉ ግዜም ማለት ነው። የአረብ ሊግ ኢትዮጵያ ላይ አንዳች እርምጃ ወስዳለ ቢል የኤርትራ መንግስት አብሮ ነው የሚሰለፈው። አምሳለ ቅርጹ መልኩ የኤርትራ መንግስት በግብፅና በአረቦች የተሰራ ነው ብዬ ነው ማምነው። በኬንያ ወይም በሶማሊያ ካላም ደግሞ በኢትዮጵያ አላም በኮንጎ አምሳለ ቅርጽ የተሰራ ነው ይላል ማለት ነው። ተለዋዋጭ እጅግ ግዚያይቶ የሚከዳ ጥቅም ብቻ የሚያሳድድ ስልጣን ላይ እስከቆየረስ የሚቀጥል ነው የሻቢያ ግሩፕ። እንደዚህ አይደለም ህዝቡ አምሳለ ቅርጹ ከኛ ጋር ነው ስነልቦናው ከኛ ጋር የነበረ ነው። የስነልቦና ልዩነት የተፈጠረው በግጭቶች የተነሳ ሶ እንደዚህ አይነት የዲፕሎማሲ ሂደቶችን ማየት ያስፈልጋል። አሁን የሀገር ሉዓላዊነት እንዳለ ማስከበር ሳይሆን የውስጥ አንድነትን ከመስጠበቅም በላይ የውስጥ ሚስጥሮችንም ደግሞ ማጠናከር አለብን።